سلام سلام، كمي وعلكم زخوركم تقاتلت المدبنا لو ما عتقال كال حدش حتوتات هي زي ما تيكم على الغو زي ما دفتيكم ما تكون تصفى قبل كال مدبات أتغلو وي حدش مدب وي حتوتات كقرب كل غو متان حبري تغتربو تاناي كاتشل دول انت لا تويكم ما قدا سيتيا سبسكرايب تراغيركم وي شير تراغيركم كا زي سلانا غير ايكونان مالتي أقدم هاي كمسكنكم فوتو جزيرة مي بكم تكادات الوصل لزلهم رأيت تتصرف ليس لزلهم مالتي شير سبسكرايب تقول رب مهلاكم كا دقي ملك عقب ما يمسكن مالتي كابز بمقتال هم على تنوريها ستيلسان إن باركيرينز بان مالتي ستيلسان نسوسنا أول مكينة ها دوا بيلكا موتور كيت فقط قبر خون كله باركيرين كا بارك مغبارغن معشاق مكينة غا عشيكا مفتح غا عصيقا تكير كلها مالت نستوى السنة قزي مكينة غا بحد بوتا قدي فكا تكير كلها مالتي حجي كم تلو مود انتان قبرينا تحوتا تاتارلو نسخم تفوتونو انا غا مجرشات ملسين نقروكم مالتي كم قدامي حتو حتو انتي هلا يه باركير تهير مغدات بلنا لو عبزي مكينة غا عشيكا لغاس يفكا دو ملسخ تفوتونو لا تغلقوم انتاي تغل ملسخم كا دحر مسنوبسكم تاشم غور مالتي ايفالويت غور وي نفسكم غمغم وا مالتي كمي سريحهم حجه انت رينا تملسي كلم من غاري انت عايز بوسحال تلو ابوسحال تخ انت اي بارك مغبار اي فكني جن حدا حق له نزي قيرو زقل مالتي كم زتري وزلهم ماركيرين على لبسي مالتي بلوكير ماركيرين زبار مالتي بسهالة مخانوز نقرنا مالتي اب كمزي كابزين ماركيري نزيين وي كابزي ملكتات زي تعالى زعالى زولو كابو حليفكا بارك اختقبري فكري انت دعز ماركيري نزي زي اللي خوينو مالتي قد انت هنقبرا لنا ابزي بسهالة بارك هنقبراين خلينا عصر دخلته مترو كابزي بسهالة ريحيقنا ترحينا وين غرميت وين دهريت كاو مالتي عصر دخلته مترو ريحيقنا هنا بارك هنقبرز فكادنا مالتي ابزي اقل إذا ماركس لزلا خاب حليفة لزخو زلا مالتي هندرك تقبر عيب الكان كتشجر عيب الكان تابوس أو كاب حليف كان بارك قبر تفكر يا سلا زاملسي يا أتغون مالتي يا إلي الله مالتي كاليتي انت دارينا انت يبلنا له يستات هير ستيل أومن باكيج تبزورغ مغدات بلنا له أبزغا حالي باكيت ويكا نبرت كتبتسح نسو سنة دقائق دويل كالا بارك قنايب لنا حجا أبزي أتفكر دو داغي ناتسمعكم يا أفني يا أماليسكم هذا انتا مالسي نيا أتقول سلام تاي انتا دايل نقا تي بيجا خيل انتا يكوينولو دور خطرو كستريب يزي مناتو سلاغا غبه مسمر يتمسمر سيز لغبي سقرالص مسمر سلاز يكونه ابز بيچا كمز مسمر زلوغا باركن غبر سيلسان غبر اي فكدناني مالتي قلتي ساي فكدن مالتي سلاز تعملسي ني تقوم مالتي ابزيا خا اسوعلو يستات هير ستيل اون ذا فيغ تفراغ مخدات ابزيا سنسوسنا او اندويل قالغا نتي تريو زلغاس مجد تفي كافه حتو مالتي حجي سابز فقدي يبلنا كما خين نسمعكم وانا هذا سوى سنه دقائق دو اي بلن سيل سان غيرو كن اقول دو ويلو ملكت غيرو لا حتى لو نتسب زي حجي استفقد بلنا يا اوف ني لا اتعمل سي ني اتقون معناته اب فيت ستروك ويكا اب زديخت باي ناس باي فيت ستروك اب زرايبان سيلسان مغبار سلازي فكر مالك سلازي ازي اتا مال سنتاي تخون ني تخون مالك قال انتي بلنا له اي باركير هير ان ان باركير فاك ديت ديتس بلنا له انتي اب زبوتا زي اب تي باركير ان فاك زبحال مالك باركير ان فاك انت دارينين ابزي الله انا ابزي ابيت بلا لا ابزي بيت بلا لا زي انت باركير ان فاك زبحال مالك سي زتحان تصوي بارك تغبروا له طرح زفكلك مالتي اب كمزي خبارك غير كازلوا سلازي زي سنتايو بلنا له سلمنتايو وي وي ديتس بلنا له ا فربليخت بي فوربود سي فرستاند بلنا له فربليخت غنب الكلنا قديتاوي بي كنب الكلنا اي فقدني بلنا له سي كنب بلنا له
ሩዲ ፍርስት ሃንድ ክሲ ከምዚ ፅቡቅ ነገር እዩ ማለት እዩ ፅቡቅ ከምኡ ምግባር ካስ ኣገዳሲ እዩ ዘስምዕ ዘሎ ማለት እዩ ሕጂ ኣብዚ ሕጂ ቅሩብ እታ መልሲ እታ ሽሙ ትገብረከ ካብዘን ሕጂ እታ መልሲ ዘይኮነት ከነውፅእ ክንክል ኣለና መጀመርታ ፎር ቦርደን ኣይኮንን ፔይ እንተዳ ኣለኹ ፓርክ ክትገብር ፍቀደካ እዩ እታ መልሲ ግን ፈርፕሊክቲ ዳ ወይ ፍርስታንድ ከ ክልቲአን የዳናግራየን እታ መልሲ ግን ፈርፕሊክቲ እያ ምክንያቱ ፍርስታንድ ክትራሕ ዘይኮነስ ግዴታ ኣለካ ኣብ ከምዚ ትሪኦ ኤርፍ እንተዳ ንሪኢ ኣለና በዚ እንታይ ክንሪኢ ኣለና ኤርፍ ትበሃል ማለት እዩ እዚኣ እዚኣ ኣብ ኤርፍ ከባቢ እንተደኣ ኮይኑ ማለት ገዛውቲ ቆልዑ ገለ ዘለዎ ስእሊ እንተዳ ኮይኑ ኣብዚ ክቦ ቦታ እዚ ጥራሕ ኣብታ ፓርኬርን ፋክ ኢኻ ፍር መኪና ፓርክ ክትገብራ ዝፍቅደካ ስለዚ ፍር ፕሊክቲ እዩ ንብሎ ማለት እዩ የፓርኬር ቴር ማክዳ ትብለና ኣሎ እታ መልሲ እያ ኦፍነያ ሕጂ እንተርእናይ ከዓ በዚ እንታይ ኣሎ ማግኔት ፓርኬር ኣብዚ ግን ስቲልሳ ፓርክ ገይሩሎ ማክዳ ትብለና ኣሎ ሕጂ መልሱ እንታይ ትመልሱ ከዓ ትሪኦ ማለት እዩ እታ መልሲ እያ እያ ትኸውን ይፍቀድ እዩ ምክንያቱ እዚኣ ቦታ እዚኣ ነዛ ፀጋሚት ያ ፓርክ ክትገብር ዘይፍቀደካ ዝብለካ ዘሎ ኣብዚ የማነታ ፓርክ ክትገብር ትኽእል ኢኻ ግን እንተ ደኣ ዞን ርኢኻ ግን ዞን ዝብል እንተደ ርኢኻ ግን ንክልት እዩ እዩ እዚኣ ዞን ሕጂ ደርቲ ክተ ዝብል ፅሑፍ ርኢና ተንኸውን ነርና ወይ ገለ ንክልቲኡ ከባቢ እዩ ዘመልክት እዚኣ ግን እንታይ እያ ነዛ ፀጋሚት ዘላ ጥራሕ ስለ ተመልክት ኣብዚ የማኔሽን ኣብ ፓርክ ክትገብር ፍቀደካ እዩ ማለት እዩ ኦኬ የስታት ሂር ስቲል ኦም ፓሳጀር ኣውት ላትስ ታብ ማክዳት የስታት ሂር ስቲል ኦመን ፓሳንጀር ኣውት ላትስ ታብ ማክዳት ይብለና ኣሎ ኣብዚ ከዓ ሓደ ምሳኻ ዝጓዓዝ ሰብ ወይ ዝኾነ ሰብ ምሳኻ ዝመፀ ከተውር ጥራሕ ንግዜ ደው ኢልካ ኣለካ ይፍቀዶ ብለን ኣሎ ኣዳናጋሪ ትሕትያ እንተርኢና ኣብዚ ቡስ ሃልተ ንርኢ ኣለና በዚ እንተደ ሓሊፍና በዚላ ምናልባ ዙም ገብረልኩም እየ ኣብዚ ቡሳሃልተላ ሕጂ ኣብ ቡሳሃልተ ከዓ ይፍቀድ እዩ ስቲልሳን ሰብ ክነውርድ ማለት እዩ ንብረት ገለ ክንፅዕን ክነውርድ ኣይፍቀድኒ ቡሳሃልተ ኣብዚ ግን ትፍቀድ እዩ ሕጂ ላይን ቡስ ከዓ ዝብላ ኣሎ ስለዚ እታ መልሲ ነያ ትኸውን ኖርማል ክስፕሮከ ከመይ እዩ ኣብ ቀረታ እንታይ እዩ ኣብ ቡሳሃልተ ሰብ ከተውርድ ትኽእል ኢኻ እዚኣ ግን ላይን ቡስ ኣላታ ምክንያቱ እዛ ላይን ቡስ ክትዓፅን ስለ ዘይብልካ ኣብዚኣ ቦታ እዚኣ ላይን ናይ ቡስ እንተዳ ኣሎ ኮይኑ መገዲ ዝኸዳሉ ኣብኡ ተፀጊዕ ደው ዝብላ እንተዳ ኮይኑ ኣብዚኣ ፓርክ ደው ክትብል ስቲልሳን ክትገብር ኣይፈቀደካን እዩ ኖርማል ቡሳሃልተ ጥራሕ እንተዳ ኮይኑ ግን ኣብኡ ስቲልሳን ጌርካ ሰብ ከተውርድ ስቲልሳን ጌርካ ሰብ ከተውርድ ይፍቀድ እዩ ማለት እዩ ስለዚ እታ መልሲ ነይ ትኸውን ማለት እዩ የላት ሂር ኤ ፓሳንጀር ኣውት ስታፕ ማክዳት ይብለን ኣሎ የላት ሂር ኤ ፓሳንጀር ኣውት ላት ስታፕ ማክዳት ያ ኦፍነይ እታ መልሲ ያ እያ ትኸውን ምክንያቱ ኣብዚ ኣብ ፓርኬርን ክትገብር እንተደ ኮንካ ናይ ግድን ፓርኬር ፋክ ክህልወካ ኣለዎ ማለት ፓርክ ግበረሉ ዝብል ምልክት ዘለዎ ዝተሓንፀፀ ወይ ፔይ ፅሕፈት ዘሎ ኣብኡ ጥራሕ ፓርክ ክትገብር ዝፍቀደካ ብላ ኣሎ ግን ሰብ ከተውርድን ንብረት ክትፅዕንን ግን ኣብዚ ስቲልሳን ክትገብር ትኽእል ኢኻ ማለት ስለዚ እታ መልሲ እያ ትኾን ማለት እዩ የፓርኬር ትሂር ማክዳት ኣብዚ ደው ኢልካ ኣላ ፓርክ ጌርካ ኣላ መኪና ይከኣል ወይ ይፍቀድ ይብለና ኣሎ እንተርእናዮ ዳርጋ ሙሉእ ብሙሉእ እታ ስእሊ ተርእናያ ኣምንታይ ኣላ ኣብቲ ስቱፕ ማለት እዩ ሰብ ዝኸደሉ ማለት እዩ ስለዚ ኣብዚ ከምዚ ኢልካ ፓርክ ክትገብር ኣይፍቀድን እዩ ኣብ ሓደ ሓደ ከባቢታት ግን ሓንቲ ጎማ ናይ እግርኻ ኣብዚ ከባቢ ቁሩ ማለት እዩ ኣልዕላ ቢልካ ፓርክ ክትገብር ዝፍቀዶ ኣሎ ግን ብፍሉይ ዝተፃሕፎ ነገር ኣሎ ማለት ቦርድ ኣሎ ንኸምኡ ዝፍቀድ ማለት እዩ ኣብዚኣ ግን ኖርማል ኣብዚ ስቱፕ ፓርክ ክትገብር ስለ ዘይፍቀድ ተመልሲ ናይ ትኾን ማለት እዩ የቪልት ሂር ን ፓሳጀር ላት ኣውትስታፕ ማዕዳት ይብለና ኣሎ ኣብዚ ሕጂ ሰብ ከነወር ደሊና ኣለና ሞ ይፍቀድ ይብለና ኣሎ እዚኣ ሕጂ ተሓጊታ ዓንተወይ ተዛረብናላ ነገር ትመፅእ ማለት እዩ ኣብዚ ቡሳሃል እንተሎ ሰብ ከተውርድ ፍቀድ እዩ
ስቲልሳን ገብሩ ማለት ንብረት ክጽዕን ከተወረድ ግን አይፈቀድም። ስለዚ ታመልሲ እወት ኾን ወይ ከዓ እያ ትኾን ማለት እዩ። የስቶፕ ትሂር ናስቲ ደ ቡስትሮክ ማክዳት ብለናሎ። ቡስትሮክ ኣሎ ኣብዚ ናስቲ እዚ ስቶፕ ጌርካ ኣለካ ብለናሎ። ያ ዘይክር ኣብ ቡስ ላይን ስቶፕ ክትገብር ኣይትኽእልን ኢኻ። ኣብ ናስ ቡስ ላይን እዚ ግን ፀገም ዘለዎ ይኮነ እያ ይኹን ትመልሲ ማለት እዩ። የፓርኪር ትሂር ማክዳት ባደንኪ ዩሉ ከመይ ኮይኑ ዝስማዓኩም ኣብዚኣ ፓርክ ገይሩ ኣሎ ነታ ዜብራ ሓሊፉ ማለት እዩ ሕጂ ስፍቀድ ንኸውን ይብለና ኣሎ ኣብዚኣ ደው ክንብል ወይ መኪና ና ናእሽ ያመር ኮኑ እዚኣ እንታያ ፓርክ ክንገብር ኣብዚኣ ከምዚኣ ዘለዋ ኣይትፍቀድና። ምክንያቱ ካብዚኣ ዜብራ ንድሕሪት ንቅድሚትን 5 ሜትሮ ርሒቕና ኢና ፓርክ ክንገብር ዝፍቀደና ማለት። ስለዚ ኣመልሲ ነይትኾን ማለት እዩ ማርዚያ ኸ ካልእ ሕቶ ኣላ ክነሰውዕለላ ከዓ ዘለና ማለት እዩ። መልስኩም ከዓ እሶም ተዳለዉ ማለት እዩ። ፓርኬር ቲር 10 ሜትር ፋንሄት ክራውስ ፖንት ማቅዳት ብለናል። ኣብዚ ግን 10 ሜትሮ ካብቲ ክራውስ ፖንት ርሒቕካ ፓርክ ጌርካ ኣለኻ። ስለዚ ፍቀድ ይብለናሉ። ከመይ መስለኩም እያ ኣፍነይ እታ መልሲ ነያ ትኸውን። ምክንያቱ እዚኣ ከዳናግሪ ኢሉ ጥራይ 10 ሜትሮ ምፅዋ ዘሎ እምበር ኣብዚ ቦታ እዚ ሲልሳን ክገብር እዩ ዝግባእ ነበር። ፓርክ ንገብር ኣይፍቀደና 10 ሜትሮ ኮን 20 ሜትሮ ካብ ክራውስ ፑንት እውን ብዘይገድስ ኣብዚ ቦታ እዚ ዝተቋራረፀ ብጫ እንተሎ ስቲልሳን እምበር ፓርክ ንገብር ኣይፍቀደና። ስለዚ ታመልስ ነይ ትኾን ማለት እዩ። እዛ ሕቶ እዚኣ ከዓ ቫር ኢዝ ሄድ ፎር ቦርደ ስቲል ተስታን ኣብዚአን ካብዘን ክልተ ንሪአን ዘለና ስእሊ ሲ ኣበይነይቲ ያ ፎር ቦርደን ስቲል ተሳም ማለት ሲ ንዝተወሰነ እዋን ዋላ ሰብ ክነውር ድ ንብረት ክንፅዕን ዘይትፍቀድ ሳ ኣይነይቲ ኣብለና ኣሎ ትፍለለይ ሩዲ እዚኣ ዝተቋራረፀ ብጫ ሕብሪ ኣላ። እዚኣ ከዓ እንታይ ዝተላጋገበ መስመር ናይ ብጫ ሕብሪ ዘለዎ ኢሎ። ስለዚ ኣብዚኣ ስቲል ሳም ክንገብር ኣይፍቀደናኒ። ስለዚ እታ መልሲ ኣ ኦፍ ፎቶ ኣ በይ ኦፍ ፎቶ ትበይ ትብለናና እዚኣ ማለት እዩ። ታብ ፎቶ ትበይ እዚኣ ከዓ ታብ ፎቶ ኣ ማለት እዩ። ስለዚ ኣብ ኣ ትኾን ታመልሲ ማለት እዩ። ኣብዚኣ ሳይ ትፍቀደና ሲሳን ዋላ ክንገብር ማለት እዩ። የፓርኬር ቲር ኦፍ ፍራይዳኽ መቅዳት ኣብ ፍራይዳኽ ስፓርክ ጌርካ ኣለኻ ይፍቀድ እዩ ይብለና ኣሎ። እዚኣ ሓጃ ፅሕፈት የርእኩም ኣለኹ ሶሪ ርእይዋ እንታይ ትብለና ኣላ ዶንዶርዳኽ 7 ቶትመት ፊር ዩር ትብለና ላ ማለት እዩ። 7 ቶትመት ፊር ዩር ኦብ ዶንዶርዳኽ። ስለዚ ፍራይዳኽ ኢኻ ከዓ ጌርካ ዘለካ። ስለዚ ኣብዚ ፓርክ ክትገብር ፍቀደካ ኣሎ ብለና ስቲል ሳን ክትገብር ኣብ ዶንዶርዳኽ ኣብዚ ሰዓት እዚ ፍቀኒያ ትብዘላ። ስለዚ እታ መልሲ ነይ ትኸውን እያ ክትኸውን ማለት እዩ። ምክንያቱስ እዚኣ ንዶንዶርዳኽ ስቲል ሳን ክትገብር ኣይትኽእልን ኢኻ። ካብ መዓልቲ ግን ፓርክ ክትገብር ፍቀድ እዩ ማለት እዩ። የስታት ሂር ኢን ደ በርም ስቲል ኦም ናቪጋሽ ኢንተስቴል መቅዳት ኣብዚ ሕጂ በርም ዝበሃል እዚ እቲ ሳዕሪ ዘሎ ክፋል ማለት እዩ ካብ ፅርግያ ወፃኢ ወይ ኣብቲ ፀግዕ ፅርግያ ዘሎ ማለት እዩ። ኣብዚ ፓርክ ጌርካ ኣለካ ኣብዚ ስፍቀድ እዩ ይብለና ኣሎ። እዚ ሕጂ ባቶም ብባዶ ከም ኣብ በርም ተፀጊዑ ስለ ዘሎ ኣብዚ ራይባን ኣይፍቀድን እዩ ባቶም ብባዶኩም። ኣብ በርም ግን ኣብ ውፅ ኢልካ ማለት እዩ ናብዚ ፅጊዕ ኢልካ ፓርክ ክትገብር ይፍቀድ እዩ። ስለዚ ናቪጋስ ከተማዕራሪ ወይ ናቪጋስ ማለት እታ ጂፒኤስ ናትክ ክትፅዕን ማለት እዩ ናብቲ ኸዶ ቦታ ማለት እዩ። ስለዚ እዚኣ እንታያ ትፍቀድ እያ ማለት እዩ እያ ትኾን ታመልሲ ባይ ቨልክ ቦርድ ማክየ ፓርኬር ትብላላ። እስከ እዚኣ መልሲ ንገሩኒ ኣበያላ ኤርስ ሰይ የማኽ ባይ ባይደ ኒት ፓርኬር እታ መልሲ ኣንጻር መልፂ ኣላ ባይ በይ ቦርድ በይ ኣብዚኣ ጥራሕ ትለና እንድ ኣ ባይ ቦርዳ ማር ባይ ቨልክ ቦርድ ማኽ ፓርኬርን እያ ትዘላ ሕጂ ኣሰውዕሉ ኣብዚአን ሲ ኣበይነይቲ ኢና ፓርኬርን ክንገብር ዝፍቀደና ትብለና ኣላ። ቦርድ ኣይ ኣትኸውን ሰይ እንታይ እያ ትብለን ዘለና ዘላ ማዲ ማኽየ ባይደ ቦርድ ኒት ፓርኬር ኣብ ክልቲአን ቦርድ ፓርኬርን ክትገብር ኣይፍቀደካኒ። ኦኬ በይ ከዓ ኣብ ቦርድ በይ ፓርክ ክትገብር ኣይፍቀደካኒ ኣኸዓ ኣብ ቦርድ በይ ከዓ ኣብ ቦርድ በይ ፓርክ ክትገብር ፍቀደካ እዩ ትብለና ኣላ።
እዛ ኣ ከዓ ኣብ ቦርድ ኣ ባርክ ክትገብር ፍቅደካ ኣይትብለናላ ማለት እዩ። ስለዚ ኣበይ ፍቅደኩም ትብለና ስለ ዘላ እታ ኣ መልሲ ኣትኸውን። ምክንያቱ እዚኣ ኒት ፓርኬረን ትብል ዘላ ንየን እያ ነዘን ኣብ ታሕቲ ንሪአን ዘለና ስእሊ ማለት እዩ። ንፍራክቲ ኣውቶን ቡስን እያ ማለት እዩ ንዓና ኣይትመልከትና። ስለዚ ኣብኣ እንታይ ክንገብር ንኽእል ኢና? ፓርኬሪን ክንገብር ንኽእል ኢና ማለት እዩ። ባይ በልከ ቦርድ ማኽየ ስቲልሳን ኦም ሞቢል ተስትየለ ኣበይ ናይቲ ቦርድ ኢኻ ንዝተወሰነ እዋን ስቲልሳን ክትገብር ትኽእል ቴሌፎን ንክድውሉ ማለት እዩ። ኣብ ቦርድ ኣ ኣብ ቦርድ በይ ሰይ ከዓ ኣብ ቦርድ የማኽ ባይ ባይደ ቦርደኒት ሞቢል የብለን ኣብ ሰይ ከዓ እንታይ ትብላላ ኣብ ክልትዮም ቦርድ ቴሌፎን ክድውል ኣይፈቀደካን እዩ ማለት እዩ። መልሶኹም እንታይ ክኸውን ኣብ ኣ ማለት እዩ እንታይ ማለት እዩ ኒት ፓርኬር ኒስቲልሳን። ስለዚ እታ መልሲ እንታይ ትኾን ሰይ ትኾን። ምክንያቱ ኣብ ክልትኤን እዚ ኒት ፓርኬር እንተ ኢልካ ስቲልሳን ክትገብር ኣይፍ ትኽእልኒያ። ኣብዚ ከዓ ኒት ፓርኬር ኒት ስቲልሳን እዚኣ ኣ ኒት ስቲልሳን እያ ስቲልሳን ክትገብር ኣይትኽእልኒያ። ኣብ በይ ከዓ ኒት ፓርኬር ፓርኬርን ክትገብር ኣይትኽእልና። ስለዚ ኣብ ክልትኤን ሞቢል ክድውል ኣይፍቀደካን እዩ ማለት እዩ። የቪል ኣንደ ሊንከር ካንት ፓርኬር መቅዳት እንታይ ይብለናሎ? ኣብዚ ፀጋማይ ሸነስ ፓርክ ክትገብር ደሊሃላ ይፍቀደካ ድዩ ገለ ይብላሎ። እቲ መልሲ ያ እዩ ዝብል። ምክንያቱ ክሳብ ብዝኾነ ፓርክ ኣይትግበር ዝብል ቦርድ ዘይብልናስ ንምንታይ ሞ ኣብ ክልቲኡ ሸነ ካብ የማኖ ማብ ፀጋም ፓርክ ክንገብር መሰላ ኣለና ማለት እዩ። የፓርኬር ትሄር ኦብ ፈርኬርስ ድረምፕል መክዳት ይብለናሎ። ፈርኬርስ ድረምፕል መጀመርታ እንታይ ማለት እዩ? ብርኽ ዝበለ ማለት እዩ። ነቲ ናሃር መቐነስ ኢሎም ሰርዑ ብርኽ ዝበለ ቦታታት ማለት እዩ። ኣብዚ ፓርክ ክትገብር ሲፍቀደካ ዶ ገለ ይብላሎ። እቲያ መልሲ ያ ፓርክ ክትገብር ትኽእል ኢኻ። ፍርስታንድ ዲሁ ተልኩም ግን ፍርስታንድ ኣይኮነ ምክንያቱስ ሙቻ ኣይኮነ መኪና እንድሕሪ ከደካ ትኽእል ገለት ከደካ ትኽእል ኣቦ ካልእ ኣማራፂ ተዘይስኢንካ ኣብዚ ፓርክ ክትገብር ተመራፂ ይኮነ ማለት እዩ። ግን የማኽበል ፓርኬር መትፈርኬር ስድረን ፕልስ ዘለዎ ኣቦ ፓርክ ክትገብር ይፍቀድ እዩ ማለት እዩ። ዲ ኣውቶ ስስታን ክፓርኬርት ኢን ደ በርም መክዳት ይብለና። እዚን ኣብ መካይን እዚ ኣብ በርም ፓርኬር ንጌር ኣለ ይፍቀድ ይብለና ኣሎ። እንታይ ኸውን መልስኹም? እያ ኦፍነይ ይብላ ኣሎ። እቲ መልሲ ማለት እዩ ካብ ክልቲ እያ ኦፍነይ እታ መልሲ እያ ትኾን። ምክንያቱም ባውቶም ብባውቶ ከምዮም ዘሎ ኣብ በርም ባውቶም ብባርኩም ፓርኬርን ክትገብር ይፍቀደ ካ ስለዚ መልሲ እያ ትኾን ማለት እዩ። የስታት ሂር ከፓርኬርት ማክዳት ይብለና ኣሎ። ኣብዚ ፓርኬርን ጌርካ ኣለኻ ወይ መኪና ከ ዓሽከ ኣለኻ ስለዚ ይፍቀድ ይብለና ኣሎ። ኣብዚ ምዕሻ ግሲ ይፍቀድ ዶኸውን ገለ ብለና ኣሎ። ርእይዋ እንተ ኮይና ዝስማዓኩም እያ ኦፍነይ ያ እታ መልሲ ነይ ኣትኹን ምክንያቱ ተርእና እዚ ብጫስ እንታይ ተላጋጊቡ ዘሎ ትላይ ማለት እዩ ደርኮ ትረኩ ክል ስትሪፕ ስለ ዝኾነ ኣብዚ ፓርክ ክንገብር ኣይፈቀደናን ማለት እዩ። የፓርኬር ቲር መክዳት ኣብዚኣስ ፓርክ ክንገብር ዝፍቀደና ደብለና ኣሎ። ኤበና ደንከ እንታይ ትኾን እታ መልሲ ያ ኦፍነይ ጋ እታ መልሲ ያ ምናልባት ምስታ ናይ ዓንተ ወይ ዝነበረት ከይተደናግረኩም እታ ናይ ዓንተ ወይ ብሽግለታ ስእልላታ እዛኻ ፊት ስትሮክ እያ ኣብኡ ማግኒት ስቲልሳን ማግኒት ፓርኬርን ክትገብር እዚኣ ግን ሱጀስቲቭ ፊት ስትሮክ እያ ትበሃል። ንዝኾነ ስእሊ ናይ ብሽግለታ ይብላን ስለዚ ኣብዛ ቦታ እዚኣ ስቲልሳን ወይ ፓርክ ክትገብር ይፍቀደካ ይፅጊዕ ኢልካ ናብቲ ቦታ ማለት ናብቲ በርም። ስለዚ እየ ኣትኩና መልሲ ኦኬ የቀኒየለይ ፂኒልኩም ስለ ዝተኸተልኩም ንኖ መዓልቲ ሒዝያ ዝመፀኹ መደብ እዚኣ ነይራ ብዛዕባ ስቲልሳን እየን ፓርኬር ኣብ ካልእ ኣጋጣሚ ካልእ ብካልእ ዓይነት መልክዕቶታት ሒዘ ክመፅእ ክሳብ ሽዑ ሰላም ወሰናይ ቻው።